የአዲስ 1879 የታሪክ ማስታወሻ ነው። የሕይወት ጥሪ በሶስት የበዓሉ ግርማ ልብወለዶች ውስጥ በእንዲህ መልኩ ይገለጻሉ። ከአገራችን አንጋፋ ደራሲዎች መካከል ስለ ሕይወት በድርሰቱ አጥብቆ የጠየቀ በዓሉ ግርማ ነው። በዓሉ ግርማ ስለ ሕይወት ብቻ ሳይሆን ስለ ሕይወት ጥሪ ብዙ ብዙ ብሏል በየመጽሐፉ። እንዲያውም የበዓሉ ግርማ ባህሪዎች በአብዛኛው የሕይወት ጥሪያቸውን ለማወቅ የሚፍጨረጨሩ አለያም የተቀበሉትን የሕይወት ጥሪ ለማስተካከት ተዳፍተው የሚያቀኑ ወድቀው የሚነሱ ምን ነው በሆነላቸው ምንላቸው አይነቶች ናቸው። በዓሉ ግርማ ከአድማስ ባሻገር በተሰኘው ልብወለድ መጽሐፉ ስለ ሕይወት ጥሪ በገጸ ባህሪዎቹ ስማበለውነትን እንዲህ ብሎ ነበር። አብራና ኃይለ ማርያም የፖለቲካ ሳይንስ ምሩቃን ናቸው። የሚሰሩት የአስተዳደር ስራ ነው። ነገር ግን ሁለቱም የፖለቲካም ሆነ የአስተዳደር ሰዎች አልነበሩም። የኪነት ሰዎች ናቸው። የሁለቱም የሕይወት ጥሪ የአበራ ስዕል፣ የኃይለ ማርያም ደግሞ ድርሰት ነው። እናም ኃይለ ማርያም እንዲህ ይላል። ከሕይወት ጽዋ እስካሁን እሬት ስንጠጣ ቆይተናል። አቅጣጫችንን መለወጥ ያለብን አሁን ነው። በራሳችን ላይ ከመዝመት የበለጠ ንቅናቄ ወይም በእንግሊዛፍ ሪቮሉሽን የለም። የሕይወት የምክንያት ድርሰት ነው። ያንተም የስዕል ሙያ ነው። ታውቀዋለህ። አውቀዋለሁ። የሕይወት ጥሪያቸውን አውቀው ነፍሳቸውን ባላቸው ችሎታ የሚገልጹ ሰዎች አማልክት ናቸው። እና የሰው መጨረሻው ዓላማው ራሱ አምላክ በመሆን ነው፣ ከቻለ ማለቱ ነው። ጽድቅና ገነት የዚህ ምሳሌ ናቸው። ሃይማኖት የሚሉት ፈሊጥ መጥቶ ከመቃብር ባሻገር በያደርጋቸው ኖሮ ብሏል። ገጽ 33 ላይ የቅንፉ ማብራሪያ የሚገልጸውም ይህንኑ ነው። ወረድ ብሎ ኃይለ ማርያም ሐሳቡን ሲያጠናክር የሕይወት ጥሪ ካወቅ ዘንድ ለአንድ ቀን እንኳን ራስን ብትገልጽ ይበቃል። ጥሪውንና ዓላማውን የማያውቅ ሰው ሆኖ ብዙ ዘመን ከመኖር ለአንድ ቀን አምላክ መሆን ይበልጣል። ከገጽ 33 እስከ 34 ላይ ይህን አስፍሯል። የሕይወት ጥሪ ማለት ማንነትን ማወቅ ማለት ነው። የራስን ማንነት ፈልጎ ማግኘት፣ ራስን ካገኙ በኋላ ራስን ለመግለጽ መቃተት ነው። የሕይወት ጥሪን አውቆና ተቀብሎ መኖር ይለዋል። ይህ ነው የሕይወት ጥሪ ማለት። የውስጥ ፍላጎትና የመሆን አቅም ባንድ ላይ ሆነው ማለት ነው። በዓለማችን የውስጥ ደስታ ሳይኖራቸው ከሚኖሩት ብዙዎቹ የሕይወት ጥሪያቸውን አውቀው ያልተስተናገዱ ናቸው። ፍላጎትን እውን ሳያደርጉ መኖርን የመሰለ ምን ምክንያት ይኖር ይሆን? ያለ ፍላጎትና ያለ ተሰጦ የተሰማሩበት ሥራ ሀብት ሊያስገኝ ይችላል፣ ደስታን ግን አያስገኝም። ሊያበላ ሊያጠጣ ይችላል፣ እርካታን ግን አይሰጥም። የሕይወት ጥሪያችንን የውስጥ ማንነታችንን አይደለምና የምንገልጸው። የሕይወት ጥሪ በእንዲህ በከንቱ የሚታወቅና የሚተገበርም አይደለም። አሁንም የአድማስ ባሻገሩ ኃይለ ማርያም እንዲህ ይላል። ቅድም እንዳልኩት ማንነታችንን ለማወቅ ትንሽ መሞት ያስፈልገናል። የሚገርመው ነገር ፍልስፍናችንም ሆነ ፍርሃታችን፣ ደስታና ሐዘናችን ከወድ ርቆ አይሄድም ይላል። ማንነታችንን ለማወቅ ትንሽ መሞት ያስፈልገናል ሲባል ጊዜንና አቅምን ሰውቶ ፍላጎትንና ችሎታን መለየት ማለት ነው። በምናምንበት የሕይወት ፍልስፍና እየመረረንም ቢሆን ትንሽ መራመድ መቻል ማለት ነው። አሁን አስበን፣ አሁን አቅደን፣ አሁኑኑ የምንረሳው መሆን የለበትም። ያሳለፍነውን ሕይወታችንን በተመቻቸ ሁኔታ ልምድ የምንቀስምበት ገጠመኛችን ማድረግ አለብን ማለት ነው። ለምን ቢሉ አቅምን፣ ገንዘብን፣ ጊዜንና ጥረትን ሳይጠይቁ ካሰቡበት አይደረስምና ነው። በዓሉ ግርማ ድርሰትንና ደራሲን የቀረጸበት የእውነተኛ ደራሲን ሕይወት አውጥቶ ያሳየበት በልብወለድነቱ ማራኪነት በአስተማሪነቱም ጭምር ድንቅ መጽሐፍ ደራሲው ነው። ተረት ሰፈርና ሲራክ፣ አጋፋሪ እንዳሻውና ሲራክ፣ ጽጌ ኃይለ ማርያምና ሲራክ፣ የተረት ሰፈር አድማቂና አጃቢዎች ጋሼ ማንደፍሮና
አቶ ብርሌ ደጉ በተባብ እሩ የተቀረጹበት ልብወለድ ደራሲው ነው። የልብወለዱ ዋና ገጸ ባህሪ የሆነው ደራሲው ሲራክ የሕይወት ጥሩ የሆነውን ድርሰት ተቀብሎ ራሱን ለመግለጽ ሲቃጥጥ ይስተዋላል። ከጅማሬስ ከጡዘት ከምናብ ዓለሙ ፍጡር ከአጋፋሪ እንዳሻው ጋር አብሮ ሲቋጥን ሞትን ለማምለጥ ሲንከላወሱ አብሮ ሲንከላወስ ይስተዋላል። ደራሲው ሲራክ በመኖሪያ ቤት ጉዳይ ከባለቤቱ ከጽጌ ማርያም ጋር ሲከራከር ማንነቱን ሲገልጽላት እንዲህ ብሏል። ጎጆ መስራት ጉድጓድ መቆፈር የእንስሳት ተፈጥሯዊ ባህሪ ነው። የኔ ቤት የሰው ልጅ ልብ ነው ብሏል። የሲራክ ሊና መልሶ ራሱን እንዲህ ሲለው ደግሞ በገጽ 100 ላይ ይነበባል። ከድሮ መቋደሻ በስተቀር ከሚስት ጋር የምትቋደሰው መንፈሳዊ ነገር ከቶ የለም። የተራ ሕይወት ዋስትናን የምትፈልግ ተራ ሴት የተራ ህብረተሰብ ልማድ ውጤት ናት። አንተ ግን ደራሲ ነህ። ነፍስህ ተልኮ አላት። አትሸነፍ። ወደ አዘቅት መጎተት ይብቃህ። ነፍስህ ነጻነት ትሻለች። ነጻነትን የምትጎናጽፍበት ጊዜው አሁን ነው። ሕይወቷ ውስጥ ዘለህ እንደገባ ሁሉ ዘለህ መውጣት አለብህ። ሲራክ በእውነቱ እኔ የምልህን ስማ። ይሉኝታና አጉል ርኅራሄ ዋጋ የለውም። ነጻነት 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 ይለዋል። ራስን ሲፈልጉ በማንም በምንም ጉትጓችነት መሆን የለበትም። በራስ ነጻ ውሳኔ እንጂ ማንነቱን የሚፈልግ ሰው ሌላውን መርሳት አለበት። እስከ ዘለዓለሙ አይደለም ማንነቱን ፈልጎ እስኪያገኝ እንጂ ነው። ደራሲው የሕይወት ጥሪውን አወቀ። ውበትና እውነትን ጻፋለው እና ውበትና እውነትን ወደ ሀገሪቱ ሰሜናዊ ጫፍ ሄዶ ጻፈ። ኦሮማይ ሲል ሰየመው። በከአድማስ ባሻገር አበራና ኃይለ ማርያም የሕይወት ጥሪያቸው ለይተው አውቀው መገኘት ሲማስኑ ይስተዋላል። በደራሲው ደግሞ ሲራክ የኃይለ ማርያምን ህልም እውን ለማድረግ የደራሲነት ሕይወትን ሊኖረው ሲታገለው ያጋፋሪ እንዳሻውን ሕይወት ለመሳል ሲስቁ አብሮ ሲስቅ ሲተክዙ አብሮ ሲተክዝ በድሜ እድሜን ሲለምኑ አብሮ ሲለምን ይስተዋላል። በኦሮማይ ደግሞ በጸጋዬ ኃይለ ማርያም ግንባር ቀደም ተዋናይነት የሕይወት ጥሪ ነፍስ ዘርቶ በአካል ገዝፎ ይነበባል። በሕይወት ጥሪ ተግባር ሕይወት ስትማስን ነፍስ ስትቃትት መንፈስ እግር አውጥቶ ሁሉን ሲረግጥ ይነበባል። የሕይወት ጥሪ ፍቅር ነውና ፍቅርን ማግኘት ስቃይ ነውና ጸጋዬ ኃይለ ማርያም ይሰቃያል። አፍቅሮ ይረበሻል። የድርሰት ጥሪውን እየተወጣ ከስቃይ ፍቅርን አምርቶ እንደገና ከፍቅር ስቃይን ይቀበላል። ይህ በኦሮማይ ገጽ 211 እንደሚከተለው ተጽፏል። ኑሮ ራሱ ስቃይ ነው አይደለም እንዴ? ረስተኝ ከሆነ ደራሲው ነኝ። እንደገና በእውነት ተሰቃይቻለሁ። በሁሉም ቦታና ጊዜ መገኘትና በሁሉም ነገር ውስጥ ገብቼ መኖር ስቃይ ሆኖብኛል። እኔ ነኝ፣ ነበርኩ፣ አለሁ፣ እኖራለሁ። ይህ አልበቃይ ብሎ በሁሉም ነገር ውስጥ ገብቼ ለመኖር ወይም ለመገኘት ምን እንደሚያስመኘኝ አይገባኝም። ምናልባት ከስቃይና ከፍቅሬ የተነሳ ይሆናል። ሕይወት ያለ ስቃይ ምንድን ነው? ፍቅር ስቃይ ነው። ጸጋዬ ፍቅር ላይ ነው። ፍቅር እንዳልኩት ጣፋጭም ስቃይም ነው እና ጸጋዬ የሚወደውም ይህን ነው። ይህን ጣፋጭና ስቃይ የሆነች ውብ ሕይወት ይላል። የሕይወት ጥሪውን ተቀብሎ የሕይወት ጠሪውን በሚያኮራ ሁኔታ ተወጥቶ አለፈ። ተራሟች ነበርና ድርሰቱ ግን አልሞተችም። በብዙ ቅጂዎች ታትማ ለአፍቃሪያን ድርሰት ተዳረሰች። የበዓሉ ግርማ ዋና ገጸ ባህሪዎች አርአያዎች ናቸው። ፋናቸውን ሲከተሏቸው ሐዋርያዎች ናቸው። ማንነትን ፈልጎ ለማግኘት ምሳሌ የሚሆኑ የፈጠራው ዓለም መመኪያዎች ናቸው። የአንድ ትውልድ ራስን ማወቅና ለማወቅ እድገትንም ሆነ በተቃራኒው ዝቅጠትን ለማስከተል አይነተኛ ምክንያት ነው። ሌሎች ምክንያቶች እንዳሉ ግን ሳይዘነጋ ነው። ራሱን የሚያውቅ የሕይወት ጥሪውን የተቀበለ ዜጋ ስራን የሚሰራው ለዳቦ ሲል ብቻ ሳይሆን ለስራው ባለው ፍቅር
ጭምርም ይሆናል። እናም ጠንካራ የሥራ ባህልም ይኖረዋል። ማንም እንዳሻው የሚጎትተው ሳይሆን የራሱን መስመር የሚቀይሰው እሱና የሕዝብ ጥቅም ብቻ ይሆናሉ። የበዓሉ ልብወለዶች አንበን ስንጨርስ በህሊናችን ጓዳ የሚያጭረው የሕይወት ጥሪን ፈልጎ ማግኘትና መተግበር ነው። በተለይ ለዚህ ትውልድ አባላት የመጽሐፍ ቅዱስ ያህል ተደጋግሞ ሊነበቡ የሚገባቸው የሕይወት ምስጢር ቁልፎች ናቸው። ለመሆኑ ሕይወታችንን ጥሪ የምናውቅ ስንቶቻችንን? አሁንስ ራሳችን ብንጠይቅ ምን ይከለክለናል? የያዘ በሽታ ካልገደለ አያርፍም ሆኖብን እንጂ። ከአድማስ ባሻገር ኃይለ ማርያም እንዳለው በራሳችን ላይ ከመዝመት የበለጠ ንቅናቄ የለም ብሏል በዓሉ ግርማ። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879